ውድ የአንዳፍታ ሚዲያ ተከታታዮች ሰላምታችን በያላችሁበት ይድረሳችሁ ብለናል። የ4 ኪሎ ቤተመንግስት በውስጡም ብዙ ጉዶችን ያዘ ነው። ዋት የ4 ኪሎ ቤተመንግስትን ለመጨረሻ ጊዜ ለቆ ከመውጣቱ በፊት ጠቅላይ ሚኒስትር አብይ አመድን ለሁለት ወራት ያል የቁም ስረኛ አድርጓቸው እንደነበር ራሳቸው ጠቅላይ ሚኒስትሩ ታሪኩ ተሰንዶ ይቀመጥ ብለው በዛሬው ዕለት ለህዝብ ይፋ አድርገውታል። በዚህ ዙሪያ ከቤተሰቦቻቸው እስከ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የነበረውን የግል ስብሰባንም ዘርዝሯል። እሳቸውን ከቁም ስር ለማላቀቅ በተለይ የመፍትሄ ሐሳብ በማፍለቁ ረገድ አቶ ደመቀ መኮንን የነበራቸውን ሚና ዘርዝሯል። ይህ ሰነድ ጠቅላይ ሚኒስትሩ ገና ወደ ጠቅላይ ሚኒስትርነቱ ቦታ ሲንደረደሩ እሳቸው ወደዚህ አመራር ቦታ እንዳይመጡ ህዋት ከፖለቲካ ሴራ ጀምሮ ጠመንጃ አነጣጥሮ በእሳቸውና በጓዶቻቸው ላይ እስከ መደገንም ደርሶ እንደነበር ጠቅላዩ በሰፊው የተነተኑበት የታሪክ መዝገብ ነው። ይኸው ከአቶ ደመቀ መኮንን ጋር በመሆን ምን እናድርግ የሚል ከብዙ ጭንቀት የተወለደ መፍትሄ ይዘው በዚያም ውጤታማ መሆን እንደቻሉ ያስረዱበት መረጃ ነው። ህዝብ እጅ በታሪክ መዝገብነት ተሰንዶ ይቀመጥ በሚል ሳቤ ነው ይኸው መረጃ የተለቀቀው። ጠቅላይ ሚኒስትር ዶክተር አብይ አህመድ ያኔ ገና ህዋት መቀሌ ጠቅልሎ ሳይገባ በነበራቸው ስጋት ባለቤታቸውን ወይዘሮ ዝናሽ ታያቸውን ጨምሮ ልጆቻቸውን ሳይቀር ኑሯቸውን በውጭ እንዲያደርጉ አድርገው ነበር። በዚህ ማል ግን ህዋትም እየተፈረከረከም የትግሩን መንገድ እየተጠናከረ ሄዶ እሳቸው ጠቅላይ ሚኒስትር መሆናቸው ሲረጋግጥ ግን ቤተሰቦቻቸው ወደ ሀገር ቤት እንዲገቡ ተደረገ። እናም በዕለቱም ጠቅላይ ሚኒስትሩ የፓርላማ በዓል ሲመታቸውን እንዳጠናቀቁ ወደ ቤተመንግስቱ ያመሩት ከነሙሉ ቤተሰቦቻቸው ጭምር ነበር። በዚህ ማል ግን አንድ ያልተጠበቀ ክስተት ተፈጠረ። ይህም ክስተት ጠቅላዩ ስልጣን ተቀብያለው አሁን የኢትዮጵያ ጠቅላይ ሚኒስትር ነኝ ብለው ቤተመንግስት ከገቡ በኋላ ታው ከዚህ የተለየ ሆኖ ማየታቸው ነበር። እናም ይህንኑ ጉዳይ በተመለከተ በፓርላማው ንግግራቸው እንዲህ ነበር ያሉት። እኔ በግሌ እንኳን ሀገሬንና የሰጣችሁኝን ኃላፊነት በብቃት ልወጣ ይቅርና ራሴንና ቤተሰቤን መከላከል የማልችልበት ደረጃ ላይ ነበርኩኝ። ለምሳሌ እናንተም ጠቅላይ ሚኒስትር ሆነ በሕገ መንግስቱ መሰረት ሀገር አገልግል ብላችሁ የሾማችሁኝ ቀን የደህንነት ሹሙ ከኔ ጋር የነበሩ በጥበቃ ስራ ላይ የነበሩ ሶስት ግለሰቦችን ይዘ ቤተ መንግስት መግባት አትችልም ተባልኩኝ። እኔ የግል ጥበቃዎቼ ላይ ማዘዝ የማልችል ሰውዬ እንዴት ነው ለምን ሀገር አትጠቅምም እያላችሁም የምትጠይቁኝ? እኛ የሰጠንህ ጠባቂዎች ብቻ ናቸው የሚጠብቁ ተብሎ ጠባቂዎቼም እንዳይገቡ ተከለከሉ። የምሰራበት ቢሮ ቁልፍ ያለውም በእነሱም የደህንነት ጠባቂዎች እጅ ነው። ከፍቶ የሚያስገቡኝ አስወጥተው የሚቆልፉብኝም እነሱ ናቸው። ቢሮዬ ውስጥ ካሜራ ቢኖር መቅረጫ ቢኖር በሌሎች ሀገራት እንደተለመደው አጽድቼና ደህንነቴ እንዲጠበቅ አድርጌም ስራ ልሰራ አልችልም። ምክንያቱም ወደ ቢሮ ሳልገባ በፊት የፈለጉትን የሚያደርጉበት እድል አላቸው። አቶ ደመቀን ጠርቼ መወያየት አልችልም። ስለዚህ ቢሮዬ ከኔ ቁጥጥር ውጪ ነበር። የምጠበቀው ብቻ ሳይሆን ቢሮዬም በሰዎች እጅ ነበር። ከቢሮ በተጨማሪ የቤቴም ዋና ቁልፍ በእነርሱ እጅ ነው። አስገብተውኝ የሚቆልፉብኝ እነርሱ ናቸው። ጠዋት ቁልፍ ከፍተው የሚያስወጡኝም እነርሱ ናቸው። እዚህ ውስጥ ነው እናንተም እርምጃ አልወሰደም አልተከላከለም የሚል ጥያቄ የምታነሱትም። የእናንተን ደህንነት ሳይሆን የራሴንና የልጆቼን ደህንነት የምጠብቅበት ደረጃ ላይ አልነበርኩም። በዚያ አበቃም ወታደር ነበርኩኝ። ስለዚህ ሩጬ ለማምለጥ እንኳን የምችልበት መንገድ ካለም ግቢውን ማየት ፈልጌ ነበር። 10 በአካባቢው ያሉትን ሰዎች ግቢውን ልመልከት ስላቸው ይህ አልተለመደም አሉኝ። ቤት ማለት ቤት ነው እንጂ በረንዳም መሆን አይችልም። ስለዚህ 40 አስገብተንህ ሰኞ እስክናስወጣህ ድረስም ከዚህ መውጣት አይቻልም ተባልኩኝ። ቀደም ሲል ለመጠቆም እንደሞከርነው ጠቅላይ ሚኒስትሩም ቤተሰቦቻቸው ውጪ ነበሩ። ነገር ግን ወደ ሀገር ውስጥ የገቡት ከሳቸው ጠቅላይ ሚኒስትር መሆን በኋላ ነበር። ከዚያ በኋላ ግን ነገሮች በታሰበው መልኩ መሄድ አልቻሉም። የቤተ መንግስቱ ድብብቆሽ ቀጠለ። የህወሓት የደህንነት ሰዎች ጠቅላዩ ላይ አይናቸውን እንደተከሉ ነው። ጠቅላይ ሚኒስትሩም በዚህ ወቅት አንድ ነገር ስጋት ውስጥ ከተታቸው። ይኸውም ስጋት የእሳቸው ህይወት ሳይሆን የቤተሰቦቻቸው ህይወት ጉዳይ ነበር። እናም ጠቅላዩ በአንድ ምሽት ቁጭ ብለው ከቤተሰቦቻቸው ጋር መከሩ። ምክሩ ደግሞ ግድያም ወይንም መታፈን ስለሚያጋጥም ሁላችንም ተያይዘን ከምናልቅ እናንተም ወደ መጣችሁበት ተመለሱ የሚል ነበር። ጠቅላዩም በዚህ ሰነዳቸው የወቅቱን የቤተሰባቸውን ስብሰባ እንዲህ ሲሉ ነበር ያስቀመጡት። ከዚህ እየወጣን በቲቪ ጠቅላይ ሚኒስትር መሆን አንችልም። ስለዚህም በየቀኑ መታፈንም መታገትም መገደልም ሊያጋጥም እንደሚችል በማሰብ ወደ ቤታችሁ ተመለሱ በማለት ቤተሰቦቼን ወደ መጡበት መለስኳቸው በማለት ነበር የተናገሩት።
የሃይነቱም ጠቅላይ ሚኒስትር ዶክተር አብይ አመድን የቤተመንግስት የቆም ስር ይዳረገው ይዋት ድራማ ይከተለው ለሁለት ወራት ነበር። ጠቅላዩም ይህንን ኔታ ሲያስረዱም የመጀመሪያዎቹ ሁለት ወራት ስራ የተሰራው እንደ ጠቅላይ ሚኒስትር ሳይሆን በስር ቤት እንዳለ አንድ ሰው ነገር ግን ወጥቶ በሚዲያም መታየት እንደሚችል ሰው ነበርኩ ነበር ያሉት። በዚህ ማል ህዝቡም በለውጥ ማዕበል ውስጥ ተውጧል። ጠቅላዩም በፓርላማ ያደረጉት የባለ ሲመት ንግግር የህዝቡን የለውጥ ስሜት ክፉኛ አንሮታል። እሳቸው ባንጻሩም የቤተመንግስት የቆም ስረኛ ሆኗል። ነገሩም ግራጋቢ ነው። በዚህ ማል ግን የግድ ካንድ ሰው ጋር ቁጭ ብሎ መመካከር አለበት። አንድ ወሳኝ የልብሱ ያስፈልጋል። እነዚህ ሰው ደግሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን ነበሩ። ቤተመንግስቱም ቤቱና ቢሮው ሁሉ በካሜራና በድምጽ መቅረጫም የታጠረ በመሆኑ ከዚህ ውጪ ሆናል በተባለ አንድ ልዩ ቦታ እንዳልበለ ጨዋታ የሁለቱ ሰዎች ምክክሮች ቀጠለ። ይህቺ ውይይት ወሳኝ ውይይት ስለነበረች ከጠቅላይ ሚኒስትሩ ካቢኔ ሳይቀር የተደበቀች ነበረች። ለምን ቢባል ያን ጊዜ በካቢኔው ውስጥ ይዋት ሰዎች ነበሩና ነው። ጠቅላዩም ሲናገሩም ከዚያ በኋላ ከጓደኞቻችን ጋር ተመካከረን፣ በተለይ ከመክተል ጠቅላይ ሚኒስትር ደመቀ መኮንን ጋር ህዝቡም የነን ይፈልጋል እኛም ያለንበት ሁኔታም የነን ይመስላል እየተባባልን ተመካከረን ሲሉ ነበር የወቅቱን ምክክር ያስረዱትም። ይቺ ውይይት ወሳኝ ውይይት ስለነበረች ከጠቅላይ ሚኒስትሩ ካቢኔ ሳይቀር የተደበቀች ነበረች። ለምን ቢባል ያን ጊዜ በካቢኔ ውስጥ ይዋት ሰዎች ነበሩና ነው። ሐሳቦች ማሰብና መጻፍ እንችላለን፣ ነገር ግን የጻፍነውን ስራ አስፈጻሚ ለሚባለው ካቢኔ ለሚባለው ብናወያይ ሐሳባችንን የሚያሳካ ሳይሆን የሚያደናቅፍ ኃይልን ያለው በማለት ተወያየን ይላሉ ጠቅላይ ሚኒስትሩ። እናም ሁለቱ ሰዎች አውጥተው አውርደው አንድ ለዛሬው ለውጥ የመጨረሻ መፍትሄ የሚሆን ድምዳሜ ላይ ደረሱ። ድምዳሜው ጠቅላዩ እንዳሉት ሳንድዊች እንደሚታወቀው ከላይና ከታች ያለው ዳቦ የውስጠኛውን ምግብ አፍኖ የሚሰራ ምግብ ነው። እናም ያ ሳንድዊች አፕሮች የተባለው ጠቅላዩ ቶሎ ዘለው ወደ ህዝቡ በመግባት እናም በስፋት በመወያየትም ህዝቡ መሃል ገብተው ተቀባይነታቸውን ማስፋት ነው። ያን ጊዜም ለህዝቡ ሐሳባቸውን መሸጥ ስለሚችሉና ተቀባይነታቸውም ስለሚሰፋ ህዋት ምንም ማድረግ አይችልም። በዚህም መሰረት ጠቅላዩ ፈጥኖ በሶማሌ ክልል፣ በትግራይ፣ በባህር ዳር፣ በጎንደር፣ በዋሳ እያሉ በውጭ ሀገራትም በዋሽንግተን ብሎም በአውሮፓም በርካታ ሀገራት በመዘዋወር ህዝቡን ዳር እስከ ዳር አነቃቁትም። እንደተባለውም ህዋት በህዝቡ የጋለም የለውጥ ስሜትና በጠቅላይ ሚኒስትሩ መካከል ሳንድዊች ሲሆን ቤተመንግስቱን ጥሎ ጠፋ። ያን ጊዜ ነበር ጠቅላዩ ሙሉ ስልጣናቸውን ያረጋገጡት። ጠቅላዩ ይህንን ሐሳብ ሲያስረዱ እንዴት አድርገን ነው ህዝቡ የሚጠብቀው ለውጥ ልናመጣ የምንችለው በሚል ተወያየን። ሳንድዊች አፕሮች እንከተል በሚል ተስማማን። ስራ አስፈጻሚውን እንተውና ከላይ ሐሳብ እንለይ፣ ከታች ህዝባችን እንዲገነዘብ እናደርግም። መሃል ላይ ያለውን አመራር በዚህ ያፈነን ለውጡም ወደኋላ እንዳይቀለበስም የህዝብንም ስሜት የምንገነዘብበት መንገድ እንፍጠር ብለን ተስማማን። በዚህ አግባብ ከህዝባችን ጋር እንገናኝ፣ ከህዝቡ ጋር እንምከርም፣ ለህዝቡም ሐሳባችንን እንሽጥም። ህዝቡም ወታደራችን ይሁን፣ ጠባቂያችን ይሁን፣ ህዝቡም ለውጡ እንዳይቀለበስ የሚቆም ይሁን። እኛ ደግሞ በድፍረት ወደ ህዝብ እየወጣን ሐሳባችንን ለህዝብ እናካፍላለን። ጠቅላዩም ይህንን ሐቅ በህዳር 21 ቀን 2013 ዓ.ም የፓርላማ ውሏቸው አንድ በአንድ የተነተኑት ሲሆን ዛሬ ደግሞ ይህ ታሪክ በጽሑፍ መልኩም ለህዝብ ይድረስ ብለውም በኤሌክትሮኒክ መልእክት እንዲለቀቅ ተደርጓል። ሰናይ ጊዜም። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ